እሺ የባንክ ቤት ችግር የገጠመ ወንድም ወይ ኦኬ ነው መልክት መናገር ይችላል ነው ውስብስብ ነው የባይ ማለት ለመመከት እንኳን ችግሩን አትችልም ሲወሰድ የማየው ንብረት አለ የሐራጅ የሚመስል አዋጅ አለ መኪና ምንድን ነው አስረዳኝ በጣም ተቸግሬ ክራይ ሰጥቼው እሺ እና ክራይ በሰጠውኝ በሶስት በአራት በአምስተኛው ቀን ላይ እየሄደ ቆመ ብለው ጠሩ እና ሄድኩኝ ከሄድኩኝ በኋላ መኪናውን ሳየው ሞተር ደመነት ደርስ ይላል እና ከዛ ምንድነው ከባንክ ጋር የሚያገናኝ ከባንክ ጋር ብር መልስልን አሉ ያከራዩዋቸው ሰዎች ሁለት ቁጥር መነሻ ምንድን ነው ምን ያህል ብር ነው የሰጣቸው 27,000 በጌታ በኢየሱስ ክርስቶስ ስም እናገራለሁ ምን ያህል ነው? እኔ ግን የማየው እኔ ራሱ እየረበሸኝ ነው። እሱ የስቴዲየም ሳንቲም አጥቷል። ሰማያዊ መኪና የማን? የኔ። ዶልፊኑ ምን አይነት ቀለም? ሰማያዊ። የእግዚአብሔር መንፈስ እንደዚህ አለ። የመጀመር አሁን እዚሁ 27,000 የሚከፍልልሃል እዚህ ውስጥ። የእሱ ደግሞ ሰፋ ያለ ብር ተይዞበታል እንዲለቀቅለት አጥብቆ ይጠይቃል። ለዚህ ወንድም 27,000 ብር በጣም ቀላል። ስንት ነው ያልከኝ? 27,000 ብር ለነሱ። እሺ፣ ገንዘብ የተያዘብህ ድርጅት ያለ እንዲለቀቅልህ የምትፈልግ የታለ? ጀግና ነህ። አንተ የእሱ 27,000 ብር ትከፍልለታል። ወንድምህ ነው በክርስቶስ ያንተን 27,000 ብር አንተን ልጆችን የሚበትንበትን ምክንያት አቀለለልህ። የልጆች አባት ነው። እሱ ደግሞ ሀብት ብቻ አይደለም ልጆቹንም እግዚአብሔር ይባርክልህ። ምን ትፈልጋለህ? ስለዚህ መሳቅ ይችላል። እግዚአብሔር ይባረክ። አሳሰፋ ባላለው ከዚሁ ከአዲስ አበባ ነው የመጣሁት። ለሆነልኝ በሙሉ ክብሩን ጌታ ኢየሱስ ክርስቶስ ይውሰድ። ቆም ብላችሁ አመስግኑልኝ።
የሆነ ለመንገር ዛሬ ቆይቶብኛልና ለኔ ከብዶኛል ግን እሱ ሁሉን ቻይ ስለሆነ አመሰግናለሁ። ለኔ የሆነልኝ ሚያዚያ 2011 ነው። እንዳጋጣሚ ሆኖ እንዴትና እንዴት እንደሆነ እንዴትም እንደርኩኝ ማቆ ነገር የለም ግን የደንገነት አዳራሽ ላይ የእግዚአብሔር ሰው እዛ ያገለግል ነበር በወቅቱ እና ሄርኩኝ እኔ ቁጭ አልኩኝ ብዙ ሙቀቱ የለኝም የመጣውት ከሌላ ነገር ነው እና ቁጭ ብዬ አልቅሻለሁ በወቅቱ ግን ከመሃል ላይ አንድ 27 ቁጥር ከፊት ያለው ቼክ የያዘ ተባለና ሲጠራ ተነሳውኝ እኔ ወጣውኝ እያለቀስኩኝ ነው እኔን አባበለኝ ብዙ ነገር አለኝ ምን አለኝና ከዛም በኋላ ከሌ የምትባል አዲስ ይባላል አሁን ካለም እንዶ ዘመኑ ይባረክ ሊላኔ ፈለገ በጉባኤ መካከል የእግዚአብሔር ሰው በዛን ጊዜ በሱ በነበረበት ችግር መንፈስ ቅዱስ ለሳቸው መልክ ሰጣቸው አዲስ የሚባል አንድ ሰው በጉባኤ መካከል እንዳለና እርሱ ወደ ፊት እንዲወጣ መልእክት አስተላለፉ ከዛ በኋላ ያለውን ነገር ነው ያው ሚነግረን ማለት ነው የባንክ ቤት ችግር የገጠመ ወንድ ወይ ኦኬ መልእክት መናገር ይችላልው ውስብስብ ነው የባይ ማለት ለመመከት እንኳን ችግሩን አትችል ሲወሰድ የማየው ንብረት አለ የሐራጅ የሚመስል አዋጅ አለ መኪና ምንድን ነው አስረዳኝ በጣም ተቸግሬ ክራይ ሰጥቼው እሺ እና ክራይ ሰጥቶኝ በሶስት በአራት በአምስተኛው ቀን ላይ እየሄደ ቆመ ብለው ጠሩኝ እና ሄድኩኝ ከሄድኩኝ በኋላ መኪናውን ሳየው ሞተር ደመን ቅርስ ይላል እና ምንድን ነው ከባንክ ጋር የሚያገናኝ ከባንክ ጋር ብሩን መልስልን አሉ ያከራዩዋቸው ሰዎች ሁለት ቁጥር መነሻ ምንድን ነው ምን ያህል ብር ነው የሰጣቸው 27,000 ብር በጌታ ኢየሱስ ክርስቶስ ስም እናገራለሁ ለምን እኔ ግን ማየው እኔ እራሱ ይረብሸኝ እሱ የስቴዲየም ሳንቲ ማጥቷል ሰማያዊ መኪና የማን የኔ ዶልፊኑ ምን አይደቀለ ሰማያዊ የሲያደር መንፈስ እንደዚያ የነጨመረ አሁን እዚሁ 27,000 ይከፍልልሃል እዚህ ውስጥ የእሱ ደግሞ ሰፋ ያለ ብር ተይዞበታል እንዲለቀቅለት አጥብቆ ይጠይቃል ለዚህ ወንድም 27,000 ብር በጣም ቀላል ስንት ነው ያልከ 27,000 ብር ለነሱ እሺ ገንዘብ የተያዘ ድርጅት ያለ እንዲለቀቅልህ የምትፈልግ የታለ ጀግና ነህ አንተ የሱ 27,000 ብር ትከፍልለታል ኦ ኢየሱስ
ወንድምህ ነው በክርስቶስ ያንተን 27000 ብር አንተን ልጆችን የሚበትንበት ምክንያት አቀለለልህ አሜን የልጆች አባት እሱ ደግሞ ሀብት ብቻ አይደለም ልጆቹንም እግዚአብሔር ይባርክልህ አሜን ሶ ወጥተናል ስለዚህ መሳቅ ይችላል እና ያንን ነገር ለከ ማታውኑ ከሱ ጋር ተገናኘን በነጋታው ሄጄ ብሩን ከፈልኩኝ ቼኩን ተቀበልኩኝ ቼኩን ደውም እዚሁ አለ ስክሪን ላይ ታያችኋል በጣም በክብሩላ ነው ያስቀመጥኩት ለዘላለም የምን ቼክ ይሄ ቼክ ነው ሊመታ የነበረው የት ነበር ሊመታ የነበረው ባንክ ላይ ሊያስመቱት በቃ አሁን የመጨረሻ ነው ከዚህ በኋላ አንጠብቀም አሉኝ በምን ምክንያት ያው እዳ የተያዘ ነው መኪና ሰጥቻቸው ነበር ለነሱ በክራይ መልክ ነበር የሰጧቸው በክራይ መልክ የሰጧቸው መኪና እንዳጋጣሚ ሆነና በሶስተኛው ቀን ሞተር ነከሰ ሞተር ሲነክሳው ከነሱ ነው አይባለም ከኔ ነው አይባለም የክፉ አሰራር ነው ከዛም በኋላም ያም ሆኖ ከወጣውኝ በኋላ ከዚህም አልፎ ማለት ነው ከዚህም አልፎ አጋንንት ድግምት እኔ ላይ የነበረው ሁላ ነው የፈረሰው አንተ 27000 ብሩ መክፈል አልቻልክም ነበር እኔ አልቻልኩኝም እኔ ይሄ ቼክ ግን ለምንድን ነው የጻፍከው ቼኩን የጻፍኩት ያው ሲያስጨንቁኝ እነሱ እኛም ከሰው ተበድረን ነው ምናምን ብሎ አስጨንቆኛል ልክ ሲያስጨንቁኝ ግን ያንን ይሄኛው ይሄው ጊዜ መሰጃ ካላመናችሁኝ ብዬ ነው የራሴን ቼክ ጽፌ ሰጠዋቸው አንተ ግን ባንክው ስንት ብር ነበር 200 ምናምን ብር ነው ያለው ግን በማመን ነው ያንን ያደረኩት ያው ይሆንልኛል ጊዜው ስጄ ፈጣሪ ጥሎ አይጥልም የእውነት አምላክ ነው የነገሩትንም የማይረሳ ስለሆነ እኔ በቃ እዛ ሲሄድ እንዳልኩሽ ነው አመድ ግን ካልሆነ ሲሄድን ያላቀማው ነው የደንገነት ሄርኩት እንዴት እንደሆነ አላቀም ሄርኩኝ 3 ቀን ነው በተከታታይ ሄርኩት ሮብ በሶስተኛው ሮብ ነው በቃ ያ የተነገረኝ በዚህ ጉዳይ አንተ ጭንቀት ውስጥ ነበርክ ጭንቀት ውስጥ ነኝ እኔ የትም እንደመሄድ አላቀም ዝም ብዬ ነው የምሄደው የመጨረሻው ቀን እንደው የትራንስፖርቱን ላጥቼ በእግሬ ነው የሄድኩት ትላንትና ብር የነበረኝ ደስታና ዛሬ ላይ ያለው ደስታ ያኛው 100 ነው የ300% ነው በቃ አሁን ያኛው 0 ሆነ ይሄ ደግሞ ወደ 600% ሆኖልኛል እኔ እውነት ነው የምላችሁ ይሄን ላደረገልኝ ደግሞ ክብሩን እሱ ይውሰደው ሁሌም ለዓለም ለዘላለም ሁላ የቆመ ጌታ ለኔ ሆነልኝ ለእናንተ ለሁላችሁም ይሁን አመሰግናለሁ ጌታዬ ሁሉ ማድረግ የሚችለው እሱ ነውና ክብሩን ሁሉ እሱ ይውሰድ ጌታ ይባርክ በዛን ጊዜ ጌታን ተቀበልክ አዎ የዛን ይሁን በዛችሁ 30 ደቂቃ አልሞላኝ ስቀበል ምን ሁሉ ነገር ሲሆን እዛ ጋር 10 15 ደቂቃ በቃ ከዛ አይበልጥም ሁሉ ነገር ይሁን የዛን አይምሩ ራስ ምታቱላ ነበርብኝ ያ ራስ ምታቱላ ከዛን ለስ ጀምሮ ምግብ ምመርጥ ልጅ ነበርኩኝ ብዙ እንዲካልኩኝ አይልቅ መሬኔ ስለዚህ በቃ አሁን አል ምግብ አልመርጥ ምን አለል በቃ አመስግኑልኝ ጌታ ይባረክ ተጣ ነበር እቅማለሁኝ ያ ሁሉ አሁን ላይ ግን 0 ነው ለምን አክላመት አይ እንደዚህ አይደለም በልጅነቴ መጠጥ ዝም ብዬ እጠጣለሁ ስሙላ ነበርኝ ሌላ ስም ነበርኝ አፕሬ የሚባል ስም አለ እሱላ ነበርኝ እኔ ያለኝ ደስታው ንጥፍ ድርብ ስለሆነ ክብር ምስጋና ለጌታ ይሁን